የመጀመሪያው ጨዋታ ላይ የተጫዋቾቹ ረፍት አልጎዳም ወይ የሚለው ረፍት ብቻ አይደለም። አንደኛ የአጭር ረፍት ጊዜ ነው የነበራቸው፣ ሁለተኛ የተጫዋቾች የዝውውር ወቅት ነው የነበረው። የተጫዋቾች የዝውውር ወቅት በመሆኑ ብዙዎች ምርጫውን ይፈልጉታል፣ ናሽናል ቲም ላይ መሆኑን ይፈልጉታል። ዞሮ ዞሮ ደግሞ በቀጣይ ከማረፊያቸው ጋር ተያይዞ ከዝውውራቸው ጋር ተያይዞ በጣም ቢዚ የሆነ ሳምንት ነበር ሲያሳልፉ የነበረው። ከተለያየ ክለብ ጋር ኮንታክት ያደርጋሉ። ኮንታክት ያደረጉትን ውሳኔ ላይ ለመድረስ ወደዛ ሄዳሉ፣ ይጠራሉ። ብዙ አድካሚ ነገር ነበረው እና በአይምሮም በአካልም የዛሉበት ሁኔታ እና ሙሉ በሙሉ ትኩረት መስጠት ያልቻልንበት ሁኔታ እንደነበር ቀደም ብዬም ገልጬ ነበረ እና ያ ጨዋታውን አፌክት አላረገውም ማለት አይቻልም። በተወሰነ ደረጃ አፌክት አድርጎት ነበር ማለት እችላለሁ። ሁለተኛው ሌላው ጨዋታውን የመጀመሪያውን ጨዋታ ከባድ የሚያደርገው ነገር በእርግጥ ስለ ደቡብ ሱዳን መረጃ ይኖረናል፣ ግን የቻን ላይ የሚመጣው የደቡብ ሱዳን ቡድን ምን እንደሆነ ማወቅ ግን አልችልም ወይንም ከባድ ነው። የደቡብ ሱዳን ቡድን ከሌሎች ናሽናል ቲም ጋር የተጫወታቸውን ጨዋታዎች ማየት ይቻላል፣ ግን ለቻን የሚዘጋጀው ቡድን ያንን የያዘ አይደለም። እነዛን ያካተተ ስላልሆነ የቡድኑን አቋም 100% ማወቅ አይቻልም ነበር እና ያም አንዱ አስቸጋሪ ነገር ነበር። በዚህ ሜዳ ላይ ካየናቸው በኋላ እና ከመጀመሪያው ጨዋታ በኋላ ግን በምን አይነት መንገድ መቅረብ እንደምንችል የተወሰነ መነሻ ነገር ሰጥቶናል ማለት ነው እና ከሁለተኛው ጨዋታ የመጀመሪያው ጨዋታ ከባድ የነበረበት ምክንያቱ አንዱ እሱ ነው። ሁለተኛው የመጨረሻው የማጥቂያ ክልል ላይ ስንደርስ መጣደፎች፣ መቻኮሎች ነበሩ። ተረጋግቶ የሚገኙ የአጋጣሚዎች እነዚህ የሚፈጠሩ ክፍተቶችን ሰዓታቸውን ጠብቆ ለተገኙ ሰው መስጠት ወይም ራሱ የተመቸው ሰው ሁኔታውን መጨረስ፣ እዛ ላይ ክፍተቶች ነበሩ እና በሁለተኛው ጨዋታ እሱን የማረም ስራ ነው የሰራ ነው። ከመጀመሪያው እንዲቀለን ያደረገንም ያ ይመስለኛል። ሱዳኖች ላይ ድክመታቸው ምንድን ነው ብለህ ላልከኝ፣ ሱዳን ጠንካራ ነው። ምንም እንኳን 5 ጎል ማግባታችን አንድ ነገር ነው፣ ከዛ ውጭ ግን ደቡብ ሱዳን ጥሩ መስመር ላይ እንዳሉ ነው ያየሁት። 90 ደቂቃ ተሯግጦ የሚጫወት ቡድን አላቸው። ታክቲካሊ ዲሲፕሊን የሆኑ ልጆች አሏቸው። ቲማቸውም እንደዛ ታክቲካል ዲሲፕሊን ላይ ጠንካራ ነገር አይቼበታለሁ። ስለዚህ ያን ያህል ቀላል ቡድን ነበር ብዬ ለማለት ይቸግረኛል። ከኮንትራት ጋር በተያያዘ እንዴት ነው ምን ነገር አለው ላልከኝ፣ ከፌዴሬሽኑ ጋር የተጀመሩ ነገሮች አሉ፣ ግን ስቲል እንደዚህ ሶሊድ የሆነ ንግግር አላደረግንም። በእኔ በኩል መሆን ያለባቸው ነገሮች አቅርብ ያለው ግን ከዚህ በኋላ ለሁላችንም ይሄ የፋይናል ሚኒት ስለሆነ ለእኔም ሆነ ለናሽናል ቲሙ ብዙ የሚያሳስብ ነገር አይመስለኝም። ኮንትራት እየተጠናቀቀ ባለበት ሁኔታ ውስጥ ስለሱ ብዙም ፎከስ ማድረግ አልፈልግም። አልቋል። ስትነጋገር ስትስማማ ትኖራለህ። ማትስማማ ደግሞ ከሆነ ሌሎች የስራ ኦፖርቹኒቲዎችን ማየት ትችላለህ ማለት ነው እና በእኔ በኩል ከክለብ የመጡ ኦፈሮችን ከናሽናል ቲሙ መልስ ሳላገኝ አልመልስም ብዬ የዘለልኳቸው 2-3 ኦፈሮች አሉ፣ የመጨረሻ የተጨበጡ የነበሩ ማለት ነው። አሁን ኦልሞስት እነዛ ሁሉ ዝግ ናቸው። ግን እግር ኳስ በየትኛውም ሰዓት የአሰልጣኝነት ቅጥርም ስንብትም ክፍት ስለሆነ ያ ነገር ከጨዋታው በላይ ብዙ አያሳስበኝም። የሩዋንዳ ጨዋታ ከፊት አለ። ብዙ ማሰብም መዘጋጀት የምፈልገው ስለዛ ነው። በግሌ ግን ራሴ ነፃ እንደሆንኩ ነው የሚሰማኝ ማለት ነው። ኮንትራት ከተጠናቀቀ በኋላ የትኛውንም ነገር ከዚህ በኋላ ለመናገር፣ ምክንያቱም ቀድመው መጥተው የነበሩትን ነገሮች ፌዴሬሽኑ ሳላናግር ውሳኔ ውስጥ ላለመግባት አሳልፊያቸዋለሁኝ። ያን ደግሞ ፌዴሬሽኑም ያውቃል። ስለዚህ ከዚህ በኋላ ሁለተኛ ጥበቃ በእኔ በኩል መኖር አለበት ብዬ አላስብም። ለጊዜው ግን
ከሌላ ቦታ የመጣ ኦፈር ስለሌለ ኮንትራክቴን ከመጨረስኩ ብዙ ስለዛ የሚያሳስብ ነገር የለም ማለት ነው። ከሩዋንዳ ጨዋታ ጋር ግን ምንም አይገናኝም። በየትኛውም ጊዜ ቢሆን ስቲል ኮንትራክት እስካለ ድረስ ስራዎቹን በትኩረት እየሰራ ነው። ያን ጨዋታ እንዳጠናቀቅን በነጋታው የነበረን ነገር ስለ ሩዋንዳ ማሰብ ነው እና እዛ ላይ ትኩረት አድርገን ለመስራት እየሞከርን ነው። ቻንስ ልክ ነው፣ 7 ጊዜ ነው እንትን የተባለው የተከናወነው፣ 2 ያልፈናል ያልከው ታሪክ ልክ ነው። ጎን ለጎን ግን በዚህ ውድድር ላይ ምናልባት ሌሎች ወጣቶችን ለምን አናሳትፍም? ሌሎች እንደዛ ነው የሚያ ሌሎች ስላላቸው ነው ያንን የሚያደርጉት። ሌሎች ተጫዋቾቻቸው አውሮፓ ነው የሚጫወቱት ወይንም ደግሞ እዛው ጎረቤት ነው የሚጫወቱት፣ አምጥተው ማጫወት አይችሉም። ስለዚህ ልክኛ የሌለንን ከሌላ ጋር አምጥተን አፍሪካ ዋንጫ ላይ ማሳተፍ እንደማንችለው ሁሉ እነሱም ይህንን ማድረግ አይችሉም። ስለዚህ በዚህ እንትን ላይ ሌሎችን ማሳተፍ አንዱ አማራጭ ነው፣ ይቻላል። ያሉትን ልጆች አገር ውስጥ እስከተጫወቱ ድረስ ማጫወቱ ብዙም እንትን የለውም። ግን የተረዳ ነው በሮንግ መንገድ እንዳይሆን እፈራለሁ። 7 ተዘጋጅቷል፣ 2 ነው እዛ ውድድር ላይ የተገኘ ነው። አሉን ያልናቸው ልጆች ራሱ 2 ጊዜ ይዘን ቀርበን እዛ መድረክ ላይ እንዲቀርቡ ያደረጉት አሰልጣኞች፣ ባለሙያዎች ሊከበሩ ሊመሰገኑ እንደሚገባ አምናለሁ። እኔም ሪስፔክት አለኝ። ግን 2 ነው የተገኘን። 2 የተገኝተን እዛ መድረክ ላይ ምን አድርገናል? ራሳችንን ልክ የምስራቅ አፍሪካ የተለየ ቡድን አድርገን ነው የምንስለው፣ ግን አይደለንም። ይሄ እንዳልሆነ ደግሞ በተግባር ያየነው ነው። በዋናውም ጨዋታ ይሁን በዚህኛው ጨዋታ እዚህ መድረክ ላይ ያለን ታሪክ ያን ያህል የሚያኩራራ አይደለም እና ቆይ በሪዘርቮች እንጫወት ወደሚል ደረጃም የሚያስደርስ አይደለም። ያን ስል በሌሎች ባልተመረጡ ተጫዋቾች እና አሁን ናሽናል ቲም ላይ ባሉ ተጫዋቾች ሰፊ ልዩነት አለ ማለት አይደለም። የትኛውም ተጫዋች በማንኛውም ጊዜ በሌላ ተጫዋች ሊተካ እንደሚችል አምናለሁ። ነገር ግን ቆይ እነዚህኞቹ ለዚህ ለሌላ ውድድር ለምንድን ነው ለስቻን ደግሞ ሌላ ቡድን እንደዛ አይነት ሂሳብ ውስጥ የሚያስገባ ናሽናል ቲም አለን ብዬ እዛ ደረጃ ነው ናሽናል ቲማችን ወይንም አገራችን በአፍሪካ ያላት ስታንዳርድ በዛ ደረጃ ነው ብሎ ለመናገር የሚያስደፍር አይመስለኝም። ሪሊ እውነታውን ወደ ታች ወርደን ካየ ነው ከ7 2 የተካፈል ነው። 2 ከግሩፓችን ማለፍ አልቻልንም። አንደኛውን ያለምንም ጎል ነው የመጣ ነው። አንደኛውን እንደዚህ አይነት ነገር ነው ያለና አሁን ደግሞ እሱም ላይ ከተካፈልን ቆይተናል። ከቻል ሩዋንዳን አሸንፈን ቶሎ ወደ ቻን አፍሪካ ዋንጫ በየትኛውም መንገድ ለመግባት መዘጋጀት እና እዛ ላይ ደግሞ አሁን ያሉት ልጆች ሀገራቸውን በተሻለ ፕሮሞት የሚያደርጉበትን ነገር ራሳቸውን ፕሮሞት የሚያደርጉበትን ነገር ብንችል ለሱ ነው እየሰራን ያለ ነው። ይህን ስል ግን ሌሎች ላልተመረጡ ልጆች ያነሰ ግምት ኖሮኝ አይደለም። ማንኛውም ተጫዋች ወደዚህ መጥቶ ቦታውን እስከ መጠነ ድረስ ቦታውን ሊተካና ሊመጣ እንደሚችል አምናለሁ። ለራሳችን የምንሰጠው ግምት ግን ትንሽ የተጋነነ ስለመሰለኝ ነው ይሄንን ያልኩት። ምናልባት ሌላ ሊያስረዳኝ የሚችል የተሳሳትኩት ነገር ካለ ለመቀበል ዝግጁ ነኝ። በዚህ ውድድር ላይ ሌሎች እየሄዱበት ያለውን ነገር ካየው ለምሳሌ ጎረቤታችን ጅቡቲ የመጀመሪያውን ዙር አልፋለች፣ ብሩንዲን አሸንፋ ማለት ነው። እዚህ ትላንት ደቡብ ሱዳን 0-0 ከወጡ በኋላ በተጠይቃቸው ኢትዮጵያን ጥሎ ስለመግባት ነው የሚያስቡት። እዚህ ቢያንስ ከጎረቤቶቻችንም ያለ ልዩነት ምን ያህል እንደሆነ እያየንም ሄዱ። ከቻል መጥፎ አይደለም የሚል እምነት ነው ያለኝ።